ይስማኝ ነበር ለክሶና አሪታው ጸጉሩን የሚነጨው ደረት የሚመታው ታሞ የተኛውን ሄደው ያልጠየቁ ሞት የተጠጋውን ቀርቦ ያላጽናኑ ሞተ ሲባል ሰምተው በይሉኝታ ታስረው ሊላቀሱ መጡ ጥቁር ተከናንበው ባዘውን ባቸው መሐረብ አረሰው ከልቡም ያለቅስን ታዛቢ ያስመስለው እሪ ይሰኛሉ ካይናቸው አልቀሰው እሰማቸዋለሁ ሲጮሁ ሲንጫጩ ለግል ጉዳያቸው በሰበብ ሲያለቅሱ ታዳኝ ያልቃሾች ቀብር አድማቂዎች ህይወቴን በሙሉ ሲያስለቅሱ ይኖረው ባሉባልታ ወሬ ሲያቃጥሉኝ ከርመው ምን አለ አሁን እንኳን ሰላሜን ቢሰጡኝ አርፌ በተኛ ጮሆ ባይረብሹኝ።